በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አመ ዕስራ ወሰዱሱ ለናሴ በዛቲ ዕለት ኮኑ ሰማዕታተ ቅዱሳን አባ ሞይስስ ወእህቱ ሳራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስ እና እህቱ ሳራ በሰማዕትነት አረፉ። የሊም ቅዱሳን ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተውትን ገንዘብ ሊሰጣት እርሱም ወደ ገዳም ሂዶ ሊመነኩስ አሰበ። ይህን ሀሳቡንም በነገራት ጊዜ እንዲህ ብላ መለሰችለት፣ እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ መነኩስ ዘንድ እሻለሁ። ማግባት አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ አላት። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ። እኔም የወደድሽውን አደርግልሻለሁ። እንዲህም አለችው፣ ለነፍስህ የምታደርገውን ለእኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባሕሪ፣ ከአንድ አባት፣ ከአንዲት እናት የተገኘንንና የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህም በኋላ እህቱ ሳራን ወሰዳት፣ ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁም እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት በአባ ድሜጥሮስ የሹመት ዘመን ሳዊሪያኖስ የሚባል ከሃዲ ተነስቶ የክርስቲያንን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት አረፉ። አባ ሞይስስም ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱም በሰማሽ ጊዜ ወዲያውኑ ተነሳች። ሂዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህም በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብተው በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ራሳቸውን በሰይፍ አስቆረጠ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ሳራ ወሞይስስ ወለቴክላ ሰላም ወአጋብ ዛብር ክሙ መዊተ በእንተ ክርስቶስ እትሜነይ በደም ክሙ ነጺሃ እምርክስ ወእምብእል ወበብእል ክሙ እብዓል ጽኑስ። በዚችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት አረፉ። እሊህም ቅዱሳን በከሃዲው ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውም በአሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽመው የሰማዕትነት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይህችንም ክብርተ ማኅፀን የሆነች ጡቶቿም የተባረኩ ክብርት ሳራን የጌራራ ንጉሥ አቢሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌም ቀሰፈው። ባሉ አብርሃምን በጸለየለት ጊዜ ከደዌው ተፈወሰ። ከዚህም በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህም በኋላ እግዚአብሔር በሶስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃም የይስሐቅን መወለድ በነገረው ጊዜ ሳራን በድንኳን ውስጥ ሳቀች፣ እንዲህ ስትል እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደች። ይስሐቅን ባደገ ጊዜ ልጇን ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከነ ልጅዋ አባራት፣ የባሪያ ልጅ ከልጄ ከይስሐቅም ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከነ ልጅዋ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል ጭንቅ ሆነበት፣ እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚህችን ባሪያ ነገር በፊት ጭንቅ አይሆንብህ፣ የምትልን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ባረፈች ጊዜ ከኬጥያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣
በረከቷም ከኛ ጋር ይኑር ለዘላለሙ አሜን። ሰላም ለማይጸነ ሳራ በረኪ በዘር ዘተንደ ድራ አደገት ፍጹመ ዘውር ዛዊ አንስት ልማደ ዘትብል ነበበት አስተአጺባ ፈድፋደ ለአብርሃም መኑ እምዜነወ ገሃደ ለአረጊት ሳራ ከመወለደት ወልደ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕሥራ ወሰብዑ ለናሴ በዛቲ ዕለት ኮኑ ሰማዕተ ብንያሚን ወአውዶክስያ እህቱ ዘም ሀገረ ሰብሲር ዛቅረብኩ ማህሌተ ዘኪሬ አይላፈ ምለተ ጸምዱ ከዘልፈ ለላ አነብ ተወከብ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ ምላቦ በውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባእስ ህቡረይ መሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እላይ ረፍክሙ በዛቲ ዕለት ማያን አለም አንትሙ በብዙ ትዕግስት ሳሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳ እሞት። ሰላም ለክሙ ጻድቃን ዛቲ ዕለት ኩልክሙ እድ ዋንስት በባስማቴክሙ ቅዱሳነ ሰማይ ወምድ ማህበረ ስላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን ለኤል ዋዲያ ማተ ስቃይ ወተጋድሎ ከመያብዝሁ መክሊተ ምግባራት ፍድፉድ ክይለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለም ዓለም አሜን።